ዮሐና ዮሐና ንኹላትኩም ኣብውሽትን ወፃእን ዘለኹም ደቂ ኤረና እንኳዕ ናብዚ ንመበል 33 ዓመተ ነፃነትና ኣብቃዓና። የደስታ መግለጫ ከኤርትራዊው ተጫዋች አንዳርጋቸው ጽጌ ለኤርትራ ስጦታ ላኩ። አሜሪካኖች በኤርትራ ፍቅር ወርቀዋል። በቅድሚያ በመላው ዓለም ለምትገኙ ኤርትራውያን እንኳን ለ33ኛው የኤርትራ የነጻነት በዓል በሰላም አደረሳችሁ። በዓሉ የፍቅር የሰላምና የደስታ እንዲሆንላችሁ በቻናላችን ስም እንመኛለን። በኤርትራውያን እናትና አባት በስዊድን ተወልዶ በእግር ኳስ ስራ በመሰማራት ለፕሪሚየር ሊጉ ኒውካስል እና ለስዊድን ብሔራዊ ቡድን በመጫወት ድንቅ ጊዜን እያሳለፈ ይገኛል። እግሮቹ መታታዊ ከመሆናቸው የተነሳ ተከላካዮችና ግብ ጠባቂዎች አጥብቀው ይፈሩታል። በታዋቂ እግር ኳስ ተንታኞች ሳይቀር ኳስ እግሩ ላይ ከገባች አይምርም እየተባለ ይወደሳል። የኒውካስል ደጋፊዎች በልባቸው ዘንድ ትልቅ ቦታ ይሰጡታል። በአጠቃላይ በህይወቱ 271 ፕሮፌሽናል ጨዋታዎችን አድርጎ 112 ጎሎችን አስቆጥሯል። ተዋወቁት፣ አሌክሳንደር ኢሳቅ ይባላል። ኤርትራዊ ደም አለበት። ከስዊድን በላይ ለሀገሩ ኤርትራ ሰላም አብዝቶ ይጨነቃል። ኤርትራዊነቱን ከምንም በላይ ከመውደዱ የተነሳ ሁሌም በየሄደበት ስለ ኤርትራ ያነሳል። ታዲያ አሌክሳንደር ኢሳቅ በትላንትና ዕለት ብዙ ኤርትራውያንን ያስገረመ ጀብድ በመስራት ብዙዎችን እያነጋገረ ይገኛል። በሶሻል ሚዲያ ዝናውን በመጠቀም በመላ ዓለም ለሚገኙ ኤርትራውያን እንኳን ለ33ኛው ነጻነት በዓል አደረሳችሁ በማለት በኤርትራ ቋንቋና በእንግሊዘኛ ቋንቋ አስተላልፈዋል። ብዙዎች በተግባሩ የተደሰቱበት ምክንያት በቋንቋው በኩራት የኤርትራን ባንዲራ ለብሶ እንኳን አደረሰን አደረሳችሁ በማለቱ ነበር። ብዙዎች የአፍሪካ አህጉር ተጫዋቾች በሀገራቸው ታሪክ አፍረው አገራቸውን በመርሳታቸው በሚተቹበት ሰዓት ላይ ኢሳቅ ስዊድን ተወልዶ አድጎ ሕይወቱን እየመራ በኤርትራ በመኩራት የኤርትራውያንን ቋንቋ አቀላጥፎ መናገር መቻሉ ሳያበቃ ለኤርትራውያን የተለየ ፍቅር እንዳለው መናገሩ ያስመሰግነዋል። ኳስን አነፍንፎ በመያዝ ተከላካይ በማንገላታት በረኛ በማስጨነቅ የሚታወቀው ይህ አይመሬ ኤርትራዊ አጥቂ በብዙ የኒውካስል ደጋፊዎች ዘንድ ከመወደዱ አልፎ ማሊያው ገና ሳይመረት ተሽጦ ያልቃል። ዝናው እየገነነ ከመምጣቱ የተነሳ ብቃቱን ያዩ ታላላቅ የዓለም አቀፍ ታዋቂ ቡድኖች እሱን ለማስፈረም ሲሽቀዳደሙ በብዛት ታይተዋል። ታዲያ ይህ ሁሉ ዝና እያለው ዘሩን ባለመርሳት ለ33ኛው የኤርትራ ነጻነት ቀን ለኤርትራውያን የደስታ መልእክት ማስተላለፉ በብዙ ኤርትራውያን ዘንድ አስመስግኖት ምን ያህል ኤርትራውያን እንደተሳሰሩ የሚያሳይ እንደሆነ ተገልጿል። ኢሳቅ የነጻነት ቀኑን በተለየ መልኩ ለማክበር እንደተዘጋጀ የገለጸ ሲሆን በኤርትራዊ ማንነቱ እንደማይደራደርም ገልጿል። በዚህ የነጻነት ቀን ኤርትራውያን በየዓለም አቀፉ በየተገኙበት የሚያከብሩ ሲሆን የኢሳቅ እንኳን አደረሳችሁ መልእክት የኤርትራውያንን የነጻነት ቀን በተለየ መልኩ የምዕራቡ ዓለም ሚዲያዎች ትኩረት ሰጥተው ለዓለም ለማሰራጨት እንደሚያግዛቸው ያደርጋል። አሌክሳንደር ኢሳቅ ከስዊድን ዜግነቱ በላይ ኤርትራዊነቱ እንደሚብስበት በተለያየ ጊዜ የገለጸ ሲሆን በተለይ የኤርትራን ታሪክ ሲሰማ ልዩ ኩራትና ስሜት እንደሚሰማው ገልጿል። በዘንድሮ ዓመት ድንገት ሳይታሰብ በሊጉ ከኋላ ተነስቶ ውድድሩ መጨረሻ ላይ ከ20 በላይ ጎሎችን ያስቆጠረ ሲሆን በዚህም የዓለም ሚዲያዎች ልዩ ትኩረት ሰጥተው ሲያሞጋግሱት በስፋት ታይተዋል። አሌክሳንደር ኢሳቅ ከእግር ኳሱ በተጨማሪ በባህሪው ምስጉን፣ ከሰው ጋር የማይጣላ፣ ለቡድን አጋሮቹ ሰላምን የሚሰጥ ድንቅ ኤርትራዊ ተጫዋች እንደሆነ ይታወቃል። ሌላው አሌክሳንደር ኢሳቅ ከቀናት በፊት ከቡድኑ ከኒውካስል ጋር በአውስትራሊያ ተጉዞ የወዳጅነት ጨዋታ ካደረገ በኋላ የኤርትራን ባንዲራ በመልበስ ኤርትራን ለዓለም በማስተዋወቁ ላይ አምባሳደር ሆኖ መታየቱ ብዙዎችን አስደስቷል። ኳስ ተጫዋቹ በየሄደበት ሁሉ ለኤርትራ ያለውን ክብር በመግለጽ የሚታወቅ በኤርትራዊነቱ የሚኮራ ታላቅ ተጫዋች መሆኑ አይዘነጋም። አሌክሳንደር ኢሳቅ ኤርትራ ድረስ በመጓዝ የኤርትራ ታዳጊ ኳስ ተጫዋቾችን እያበረታታ ለሌሎችም አርአያ መሆኑ ደግሞ በተለየ መልኩ ልዩ ያደርገዋል።
አንዳርጋቸው ጽጌ ለኤርትራውያን የተለየ ስጦታ ላኩ። የኤርትራ የነጻነት በዓል በዛሬው ቀን በመላው ዓለምና በሀገረ ኤርትራ በድምቀት መከበሩን ተከትሎ በርካታ ኢትዮጵያውያን ለኤርትራውያን የደስታ መግለጫ እየላኩ ይገኛሉ። ታዲያ ከነዚህ ኢትዮጵያውያን መካከል በፖለቲካው የከበረ ልምድ ያለው አንዳርጋቸው ጽጌ የሚገኝበት ሲሆን ይህም የሁለቱ ሀገሮች ወዳጅነት ጽኑ እንደሆነ በግልጽ ይጠቁማል። አንዳርጋቸው ጽጌ ኤርትራን ከእግር እስከ ራስዋ የሚያቃት ሲርበው አጥግባ ያበላቸው፣ ሲበረው ያሞቀቸው፣ ሲንገላታ ምቾትን የሰጠቸው ድንቅ ባለውለታው እንደሆነች በተደጋጋሚ ሲነገር ይሰማል። እስካሁን ድረስ ኤርትራ ለቅሶ የሚደርስ ለኤርትራ ህዝብ ትልቅ ክብር ያለው ለኤርትራውያን ብልጽግናን የሚመኝ ጀግና ኢትዮጵያዊ እንደሆነ ይገለጻል። አንዳርጋቸው ፖለቲካን በተለየ አይን በማየቱ አሁን ላይ በኢትዮጵያ ቁጥር አንድ ተፈላጊ ተጽዕኖ ፈጣሪ ሲሆን፣ ነገር ግን በቅርቡ ከመንግስት ጋር በገባው ቅራኔ ምክንያት ወደ ሀገሩ እንግሊዝ መመለሱ አይረሳም። አንዳርጋቸው ጽጌ ከዚህ በፊት ኤርትራና ኢትዮጵያ እንዲስማሙ የተለየ እቅድ በማውጣት በትጋት ሲለፋ ቆይቶ በመጨረሻም እቅዱ ተሳክቶለት ሀገራቱ በህይወት እያለ ወዳጅ ሆነው ለመመልከት በቅተዋል። አንዳርጋቸው ጽጌ በትላንትና ዕለት በትዊተር ገጹ ላይ ለኤርትራውያን ነጻነት በዓል ልዩ መልእክት በማስተላለፍ በዓሉ ለኤርትራውያን የደስታና የፌስታ እንዲሆንላቸው ገልጾ ብዙዎችን አስገርመዋል። አንዳርጋቸው ጽጌ በተለየ መልኩ ለኤርትራ ክብር እንዲኖረው ያደረገው ጉዳይ ከዚህ በፊት በተቸገረበት ሰዓት ላይ ከኤርትራ ህዝብ ባገኘው ፍቅር እንደሆነ በስፋት ይገለጻል። በራሱ አንደበት ለኤርትራ መጥፎውን አልመኝም፣ ደስታቸው ደስታዬ ያለ ሲሆን፣ በዚህም ብዙ ኤርትራውያን የተለመደውን ድጋፋቸውን እና ጭብጨባቸውን ሲሰጡት በስፋት ታይተዋል። ኤርትራውያን ከዚህ ቀደም ለብዙ ኢትዮጵያውያን ከለላ እና ድጋፍ በማድረግ ብዙ ውለታ የሰሩ ከመሆናቸው አንጻር ይህ ሙገሳና ክብር እንደሚገባቸው ብዙ ፖለቲከኞች በብዛት ሲገልጹ ይሰማሉ። ከአንዳርጋቸው ጽጌ በተጨማሪ ሌሎች ኢትዮጵያውያን ለኤርትራ የነጻነት በዓል የደስታ መልእክትና ምኞት ሲያስተላልፉ የታዩ ሲሆን፣ ነገር ግን ከመንግስት በኩል እስካሁን በዓሉን አስመልክቶ የተሰጠ አንድም መግለጫና ደብዳቤ የለም። ፕሬዚዳንት ኢሳያስ አፈወርቂ በመላው ዓለም ከሚገኙ መሪዎችና ንጉሶች የደስታ ደብዳቤ የተላከላቸው ሲሆን በተለይ በእንግሊዝ ጠቅላይ ንጉስ የተላከችው ደብዳቤ የብዙዎችን ቀልብ በመያዝ ብዙ ሰውን አስገርማለች። የአሜሪካ ባለስልጣናት በኤርትራ ፍቅር መውደቃቸው ብዙዎችን አስገረመ። በባለፈው ዓመት ኤርትራውያንን በመጨቆን መብት ሲገፉ የነበሩ ቀንደኛ የአሜሪካ ባለስልጣናት አሁን ላይ በተለየ መልኩ ለኤርትራ ያላቸውን ክብር በመግለጽ በኤርትራውያን እንደማይደራደሩ እየገለጹ ይገኛሉ። እንደሚታወቀው ኤርትራና አሜሪካ ባላቸው የሻከረ ግንኙነት ምክንያት ሩሲያና ቻይና በተለየ መልኩ ለኤርትራ እንክብካቤ ሲያደርጉ ይታያሉ። ታዲያ እስካሁን ድረስ አሜሪካውያን ሆን ብለው ለኤርትራ ያላቸውን ጥላቻ በሚዲያ ቢያስተላልፉም፣ ነገር ግን ኤርትራ ካለችበት አቋም ፈቀቅ ባለማለት ማን እንደሆነች ስታስመሰክር በብዛት ታይተዋል። የአሜሪካ ባለስልጣኖች በዘንድሮ የኤርትራ የነጻነት በዓል ላይ ወደ ኤርትራ በርከት ያለ የደስታ መልእክት እየላኩ መገኘታቸው ብዙዎችን ቢያስገርምም፣ ነገር ግን ቆም ብሎ ለተመለከተው እነዚህ የአሜሪካ ባለስልጣናት ምርጫ መድረሱን ተመልክተው አስበው ሆን ብለው ያደረጉት የብልጠት አካሄድ መሆኑ በግልጽ ይጠቁማል። ኤርትራውያን በአሜሪካ ቁጥራቸው ከሚሊዮን በላይ በመሻገሩ የግዴታ ባለስልጣናቱ የኤርትራውያንን ድምፅ ማግኘት ያለባቸው ሲሆን፣ ካለበለዚያ ግን በኤርትራውያን ድምፅ የተነሳ ሽንፈት ሊከናነቡ እንደሚችሉ በግልጽ መረዳት ይቻላል። አሁን ላይ በኤርትራ የመጣ በአይናቸው እንደመጣ አድርገው በመቁጠር ኤርትራውያንን ጎንበስ ብለው በትጋት እያገለገሉ ይገኛሉ። እሺ ተመልካቾቼ፣ ለዛሬ የነበረኝ መረጃ ይህን ይመስል ነበር። ቻናሉ የእናንተ በመሆኑ ቪዲዮውን በተመለከተ ያሻችሁን አስተያየት ኮመንት ላይ አስቀምጡ። ቪዲዮውን ሼር፣ ሰብስክራይብ እና ላይክ በማድረግ የቻናሉ ቤተሰብ ይሁኑ። ቻው፣ አመሰግናለሁ።